በጣና ሐይቅ ላይ ስለሚገኘውና ስለተከለከለውና በጥብቅ ስለሚጠበቀው የጣና ቂርቆስ ደሴት የጻፈው ወደ ኢትዮጵያ በርካታ ጉዳዮችን አጠናለሁ። በተለይ ደግሞ ስለ ታቦተ ጽዮን በኢትዮጵያ የመገኘቷን ምስጢር አጠናለሁ በማለት ለረጅም ጊዜ ወደ ሀገራችን ይመላለስ የነበረው ጂም ራንኪን የተባለ ተመራማሪ ነው። ከታቦተ ጽዮን ጥናቱ ጋር በተያያዘ ታዲያ ጣና ሐይቅ ላይ ወደሚገኙ ደሴቶች በተደጋጋሚ ሲመላለስ ነበረም። ስለተከለከለው የጣና ቂርቆስ ደሴት አንዳንድ ምስጢሮችን የተመለከተው፣ ይህንንም ኢየሱስ ክርስቶስ በኢትዮጵያ ለ2000 ዓመታት የተደበቀው ምስጢር በተሰኘ መጽሐፉ ላይ እንደሚከተለው አስፍሮታል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ይህች ምስጢራዊ ደሴት በዚህች ምድር ላይ ካየኋቸው ቦታዎች ሁሉ እጅግ አስደናቂ ብዬ ከያዝኳቸው ተርታ ትመደባለች። ከባህር ዳር ከተማ 3 ሰዓት ከግማሽ ያህል ከተጓዙ በኋላ እጅግ ግዙፍ በሆነው የጣና ሐይቅ ክልል ውስጥ ተደብቃ የምትገኝ ይህች ደሴት ቀደም ባለው ጊዜ የጠቀስነው እግዚአብሔር ከልጁ ጋር ላደረገው ቃል ኪዳናዊና ትንቢታዊ ቅዱስ ስብሰባ በእውነትም ማዕከል የነበረች ናት። ይህች ደሴት ንጉሥ ኢዛና በኋላ መጥቶ ታቦቱን ይገባኛል ብሎ እስከወሰደ ጊዜ ለ800 ዓመታት የታቦቱ ማረፊያ ብቻ ሳትሆን እግዚአብሔር ለልጁ ለመድኃኒታችን ለጌታችን ኢየሱስ ክርስቶስ ትልቅ ነገርን የገለጸባት ናት። እኔ በእውነት ከሆነ በቺንቺናቲ ቤተ መጻሕፍት ውስጥ ኢትዮጵያውያንን እስካገኘውበት ጊዜ ድረስ የቦታው ምስጢራዊነት አልታየኝም ነበረም። እዚያ ሄጄ የማውቅ መሆኔን በፎቶግራፍ አስደግፌ ሳሳያቸው ድንጋጤያቸው የተከለከለ የሚለውን በአዲስ አተያይ እንዳየው ረድቶኛል። ልክ ቦታው ሆን ተብሎ ከሌላውና ቀሪው የዓለም ክፍል የተከለከለና የታጠረ ነበር የሚመስለው። ደግሞም በራሱ መንገድ እንደዚያ ነው። ዓለም እኮ እዚህ እንዲመጣ አይፈለግም። እኔም ቦብ ኩርኑክ ወደዚህ ድንቅ ቦታ መርቶ ቡድናችንን ስላደረሰን ላመሰግነው እወዳለሁ። ልክ በብሉይ ኪዳን ጊዜ እንደነበረው ሁሉ ይሄ ድንቅ ቅርስ ከሰውም ከጊዜም ጭምር ነው ተጠብቆ የቆየው። ኢትዮጵያውያኑ ቅርሶቹን የሚጠብቁት ሰዎች በጥንቃቄ ከልጅነት ጊዜያቸው ጀምሮ በመከታተልና በመፈተሽ ነው ይህን ዘመን ተሻጋሪ የሆነውን ግዴታ ይወጡ ዘንድ የሚመርጧቸው። ከዚህም በላይ ደሴቲቱን ለመጎብኘት የሚፈቀድላቸው ጥቂት የተመረጡ እድለኞች ብቻ ሲሆኑ፣ እንደዚያም ሆኖ ደግሞ የተቀደሰችው መሬት የምትባለዋን በጫካ የተከበበች ቦታ ለመርገጥ የሚታደሉ ደግሞ እጅግ አናሳ ናቸው። ታዲያ እነዚህ ተመራጭ መነኮሳትም አንድ ጊዜ ወደዚያ ደሴት ከገቡ በኋላ መውጣት አይችሉም። ይልቅ ያንን ዘመን ተሻጋሪ ምስጢር ይጠብቃሉ። እግዚአብሔርን ለማገልገልና ምስጢሩን ብሎም ቅርሶቹን ለመጠበቅ ያላቸው ተነሳሽነትና እምነት የሚደንቅ ነው። የሚኖሩትም ከአንድ ዘመናዊ የልብስ ቁም ሳጥን በማይበልጡ ደሳሳ ጎጆ መሳዮች ውስጥ ሲሆን፣ መቁሰልና መድማት ብሎም በሽታ ቢኖርም በእምነታቸው ጽናት ያለምንም ሕክምና ነው የሚጋፈጧቸው። በየቀኑ ሰብል ሲጠብቁና በቤተ መቅደሱ ሲጸልዩ ነው የሚውሉት። ለእግዚአብሔር ያላቸው ጽናትና የልባቸው አይበገሪነት ያስደንቃል። እግዚአብሔር የሰጣቸውን ይህንን የአደራ ጠባቂነት ስራ በአግባቡና በከፍተኛ ጽናት ነው የሚያከናውኑት። እርግጥ ነው ሰላምን፣ ወዳጅነትንና እንግዳ ተቀባይነትን ለማሳየት ሲሉ አብረው ከጎብኚዎች ጋር ቁራሽ እንጀራ ወይ አንድ ስኒ ቡና ይጠጣሉ። እነዚህ ሰዎች ባላቸው የእምነት ጽናት የሃይማኖታቸውን መሰረቶችና እሴቶች ልክ እንደ ዳር ድንበር ጠባቂ ዘብ የሚቆሙለት ሲሆኑ፣ እኔም ስለ ገዛ እምነቴ ከእነዚህ ጎበዛዝት ብዙ ቀስም ያለው። ወደ ጣና ቂርቆስ መጀመሪያ በደረስኩ ጊዜ ያስተዋልኩት ነገር ደሴቱን ከላይ ሆነው ይጠብቁ የሚመስሉትን 2ቱን ነጭና ጥቁር ንስራ ሞሮች ነው። ቦብ ኮርኖክ እንዳጫወተኝ ከሆነ በተለያዩ ዓመታት ለጉብኝት ሲመጣ እነዚህ የሚያማምሩ ወፎች ከላይ ዛፍ ላይ ተቀምጠው እንዳያቸው ነግሮኛል። በሚገርም መልኩ ደግሞ
እነዚህ ንስራ ሞሮች የሚያርፉባቸው ቦታዎች ብዙ ሃይማኖታዊና ቅዱሳዊ ተግባር የተካሄደባቸው ናቸው። ይህ ደግሞ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ ካለው አንጻር የሚታይ ነው። በሌላ አባባል ይህች ደሴት ለበርካታ ምዕተ ዓመታት ጠብቃ ያቆየቻቸው ቅርሶች መገለጻቸው አይቀርም። ያ እንዲሆን ግን እግዚአብሔርን መጠበቅ ግድ ይለናል። ያ የተባለውና የተወሰነው ጊዜ ሲደርስ ደግሞ እግዚአብሔር እነዚያን ምስጢሮች በአሞሮቹ ክንፍ ላይ ያስቀምጠውና እነሱ ይዘው እየዞሩ ለዓለም እንዲያበስሩት ያደርጋል። እንግዲህ ይህ አገላለጽ ምልክታዊ ነው። የሆነው ሆኖ ግን እግዚአብሔር ባለው ጊዜ እንደሚሰራ አመላካች ነው። ሌላው በጣና ቂርቆስ የሚገኘው ደግሞ ቀድሞውንም ይህንን ታቦት ወደ ደሴቱ ይዘውት የመጡት ቄስ መቃብር ነው። የታቦቱን መሰዊያ ከያዘው ጠፍጠፍ ያለ የድንጋይ ወለል ትንሽ ክንድ ያህል ራቅ ብሎ የቪ ቅርጽ የሚሰሩ ሁለት ትላልቅ ቋጥኞች አሉ። ይሄ ከድንጋይ የተሰራ መቃብርም ኢትዮጵያውያኑ እግዚአብሔር ገና ድሮ ያኖራቸውን ምስጢሮች ለመያዛቸው ከሚያቀርቧቸው ማስረጃዎች አንዱ ነው። ዛሬም ይሄ መቃብር ቢከፈት የቄሱ የተከሰከሰና ያረጀ አጥንትም ሆነ በቀብራቸው ወቅት አብሯቸው የነበረው ሸክላም አይታየውም። ሌላው ደግሞ ለማየት እጅግ አስደሳች የሆነው ታቦቱ ውሃ ከተሞላበት 50 ጫማ ያህል ወደ ታች ርቆ ይሄ መቃብር ያለ መሆኑ ነው። ይህም የጣና ቂርቆስን የሚስጥር ያዥነት ሊያሳይ የሚችል ሌላ ማስረጃ ነው። ታቦቱም ለ800 ዓመታት ያህል እንዳረፈበት በሚታመነው ገደል ላይ ልክ በታቦቱ ልክ የተሰራ ጠፍጣፋ ወለል አለ። እኔም በቁራጩ ድንጋይ ላይ የበቀለውን አርጀት ያለ ሳር ከቆረጥኩ በኋላ በድንጋይ ላይ 4 ያህል ተቆርጠው የወጡ ገባ ያሉ ምልክቶችን አግኝቻለሁ። ግን የሚገርመው ታዲያ የእነዚህ ገባ ያሉ ምልክቶች ልካቸው ከታቦቱ የሚርቀውን ያህል መሆኑ ነው። በዚህ ረገድ ከምናካሄደው ምርምር የምናገኛቸው ማስረጃዎች የክምር ያህል እየሆኑና እየተጠናከሩ ሄዱ። በዚህ በመድኃኒታችን ጌታችን ኢየሱስ ክርስቶስ ተንበርክኮ እንደጸለየና አባቱን እንዳደመጠ በሚነገርለት ቦታ ለወደፊት የአገልግሎት ቦታ እንደሚሆን እንዳገኘም ይታመናል። ይሄ እውነት ከሆነም በዚህ ደሴት ላይ ያለው ይሄ ምልክት ትልቅ ታሪካዊ ጠቀሜታና መጽሐፍ ቅዱሳዊ ቦታም ያለው ነገር በውስጡ ደብቆ ይዟል ማለት ነው። ይሄ ቦታም አባት እግዚአብሔርና ልጅ ኢየሱስ ክርስቶስ ለመጀመሪያ ጊዜ የተገናኙበትም ሊሆን ይችላል። በጣና ቂርቆስ ከምናገኛቸው ውድ ነገሮች መካከል በሰለሞን ቤተ መቅደስ ውስጥ መሆናቸው ቢታመንም ለረጅም ጊዜ ጠፍተዋል ተብሎ የሚታመንባቸው ቅርሶች ናቸው። እነዚህ ግን የሀብት ቅርሶች ሳይሆኑ በዚያ በቃል ኪዳን መግባት ስነ ስርዓቱ ላይ የተጠቀሙባቸው ናቸው። በመሆኑም የቤተ መቅደሱ እውነተኛ ቅርሶች መሆናቸው ይታመናል። አባም በወቅቱ አንድ ትልቅ ከእንጨት የተሰራ በር ከፍተው ከጭቃ የተሰራ ጎጆ ውስጥ አስገቡን። ውስጡም ዘርዘር ያሉና የተለያዩ አይነት ቅርሶች ተደርድረው ተመለከትን። እነዚህ ቅርሶችም ቢሆኑ ግን አባና ሌሎች ከነገሩን ማለትም ከቃል ኪዳኑ ውጪ ሌላ ዓላማ ይኖራቸዋል ብሎ ማሰብ ያዳግታል። በቆይታችን ወቅት ቅርሶቹን ለማየት በመቻላችን ታድለናል። እያንዳንዳቸው እነዚህ ቅርሶች ኢትዮጵያውያኑ በእርግጥም እንደሚሉት የታቦቱ ጠባቂ ባለ አደራ ለመሆናቸው ማስረጃና ምስክር ናቸው። የቅድስት ድንግል ማርያም የጸሎት ቦታ። እነዚህ ሁሉ ቅርሶች ተጠብቀው ከሚገኙበት ገደላማ ቦታ ላይ ግን በቀላሉ ወደ ታች ለማየት በሚያስችል ከፍታ ላይ ባለ ቦታ ቅድስት ድንግል ማርያም ልጇ በአንድ ወቅት የመጣበትንና የቆየበትን ቦታ እያየች የምትጸልይበት እንደሆነ የሚታመን ስፍራ አለ። ይህንን ስፍራ አስመልክቶ አንድ በጣም የሚማርከው ነገር ጠቅላላውን ደሴት ለማለት በሚያስችል መልኩ ማየት የሚቻል መሆኑ ነው። ከዚህ በተጨማሪ ቀደም ሲል ያነሳናቸውን ነጭና ጥቁር ንስራ ሞሮችም ቅድስቲቱን ደሴት የሚጠብቋት ለእነሱ እንደ ቆጥ በሚያገለግለው በዚህ ልዩ ከፍ ያለ ስፍራ ላይ አርፈው ነው። ቀሳውስቱና መነኮሳቱ እንደነገሩን ከሆነ ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስ በዚህ ስፍራ ከአባቱ ከእግዚአብሔር ጋር ሲጸልይ አይተዋለች። ከዚህ ስፍራ ላይ ሆነን ስንመለከት በእውነት ደስ የሚል እይታ ነው የምናገኘው። ከዚህ በላይ ግን ቅድስት ድንግል ማርያም በዚህ ስፍራ ላይ ተንበርክካ ለጌታ ኢየሱስ ጸልያ ነበር የሚለው
በራሱ በከፍተኛ ደረጃ መንፈሳችንን የሚያነሳሳ ነው። እኔም በወቅቱ ምን ነው ድንጋዩ ራሱ አፋውጥቶ የዛሬ 2000 ዓመታት በፊት የተፈጸመውን ቃል በቃል ዘርዝሮ በነገረን ስልተመኘው። አባ በጣና ቂርቆስ ደሴት ላይ መድኃኒታችን ጌታችን ኢየሱስ ክርስቶስ ከአባቱ ከአብ ጋር እንደተነጋገረ ደዚሁም ደግሞ በቤታችን ቅድስ ድንግል ማርያም ተንበርክካ ስትጸልይ የነበረበት ቦታ አሁን ድረስ በአካባቢው እንደሚገኝ ታቦተ ጽዮን ለ800 ዓመታት ተጠብቃ የኖረችበት ስፍራ እንደሆነና ሌሎችም ብዙ ምስጢራት መገኛ ስፍራ መሆኑን ጂም ራንኪን ባደረገው ጥናትና በስፍራ ላይ በቆየበት ወቅት የተመለከተውን በመጽሐፍ ጽፎ ለመላው ዓለም አዳርሷል። መጽሐፉም ርዕስ ኢየሱስ ክርስቶስ በኢትዮጵያ ለ2000 ዓመታት የተደበቀው ምስጢር የሚል ነው። የኢየሱስና የአብ ግንኙነት በጣና ቂርቆስ። ኢየሱስ ወደ ኢትዮጵያ መጥቶ እንደነበረ ማረጋገጫ፣ የሙሴ ጽላት ኢትዮጵያ ውስጥ እንደሚገኝ ፍንጭ የሚሰጡ የመጽሐፍ ቅዱስ ጥናቶች በሚል ጥናታዊ መጽሐፉን አሳትሞ ለመላው ዓለም ያደረሰው ጂም ራንኪን ስለ ጣና ቂርቆስ ከዚህም በላይ የተባረከና የተቀደሰ ስፍራ ስለመሆኑ እንደዚሁም ደግሞ ከሌላው ከመላው ዓለም የተከለከለ ስፍራ ስለመሆኑ በመጽሐፉ ላይ በጥሩ ሁኔታ ጽፎት ይገኛል። ለዛሬ ይህችን ያህል ካፈልናችሁ አበቃን።